እንግዲህ በመጨረሻም ማሳያችሁ እነዚህ ኦልድ ሞዴሎች ወይም የድሮ ሞዴሎች ናቸው እነዚህ በገልባጭም አላቸው ባይዘው ልጁን አናግራችሁት ሚኖረው ከሆነ ያመቻችላችኋል السلام عليكم ورحمة الله وبركاته سلام تينا استلين كبراتنا كبران عدماش تملكة جاتشين ديتنا جول السلام هلو ملكام كان يغار قلو السلام نوم زاري بزو جاتشو يمت فلقواتن بزو جاتشو يمت مرتواتن اجيك بتام دنك هنا جون سوزوكي كيري يجنت عقل قلوت يمت ساتنن مرت يوم يجنت مكينا يجلا جو كربيالو بزار ولت يهنن بروغرام سن ملكات انجدي يو اغا زرزرون نقرات شوالو اندهم دمو بزو جاتشو بكومنت لغي متاس كامتوت بروغرام ستاكر بويم فيديو ستاكر بلن يا اكاو من ياكل با عند ليتر من ياكل كيلومتر مقواز اندى بيشيل اندهم دمو من ياكل كنتال مشاكا من دم يشيل بلوم بلوم دمو بس اتوست من ياكل مقواز اندى بيشيل يهنن يهنن نقرنا اندهم دمو يميتا كامو ينراج عينت مندنو يالا شو تايكوي نبر بزار بروغرامات شلين نزهن نقر አስተካክለን ሙሉ ለሙሉ አቀርበንላችኋል መግዛት የምትፈልጉ ሰዎች የሰውየውን ወይም የሚሸጠውን ድርጅት ስልክ ቁጥር አስቀምጥላችኋለሁ ያንን ስልክ ቁጥር ይዛችሁ ልጅየውን አናግሩት በስነ ስርዓት ያስተናግዳችኋል ባይ ዘ ወይ ልጁን ስታናግሩት መግዛት የምትፈልጉ ሰዎች ብቻ ናችሁ የምትደውሉለት ለሌላ ኢንፎርሜሽን እንዳትደውሉለት አባካችሁን ምክንያቱም መተዛዘብ ነውና እኛ መረጃውን ስናገኝ ከነሱ ነው የሚሰጡን የነሱን ስልክ ቁጥር እናንተ ተፈልጋላችሁ ስናስቀምጥላችሁ ደግሞ የማትገዙ ሰዎች እነሱ ጋር በደውላችሁ ቁጥር እነሱን ማስቸገር ማጨናነቅ ነው የሚሆነው መረጃውን ከዚህ ላይ ሙሉ ለሙሉ አድምጡት ግን ስልክ ቁጥር የምትይዙት መግዛት የምትፈልጉ ሰዎች ብቻ አድራሹን ከሱ ጋር ተደዋውላችሁ መግዛት ትችላላችሁ ማለት ነው እንግዲህ በዛሬው ዕለት ይዤላችሁ የመጣሁት ሱዙኪ ኬሪ የጭነት አገልግሎት የምትሰጠውን 2023 የሆነችውን አዲስ ምርት ነው እንግዲህ ይህች አዲስ ምርት በጣም ተሻሽላ እጅግ በጣም ብዙ ማሻሻያዎችና ብዙ አዲሳቶች ተደርጎላቸው እጅግ ዘመናው ዘንጠው ነው የመጡት እንግዲህ ይሄንን የጭነት አገልግሎት የሚሰጠንን ሱዙኪ ኬሪ የተሰኘውን መኪና መግዛት ለምትፈልጉ ሰዎች ሙሉ መረጃው አለላችሁ እየሄዳችሁ ከአዲስ አበባ በመሰጣችሁ ስልክ ቁጥር መሰረት መግዛት ትችላላችሁ ያስመረጣችኋል እንግዲህ ሲልቨር ከለር አለ እንዲሁም ደግሞ ነጭ ከለር አለ እናንተ የምትፈልጉትን መግዛት ትችላላችሁ ማለት ነው እንግዲህ ወደ ዝርዝር መረጃቸው ስንገባ ሱዙኪ የጭነቷ መኪና የሚጠቀመው የነዳጅ አይነት እንግዲህ የህጅ መኪና የምትጠቀመው የነዳጅ አይነት ቤንዚን ነው የምትጠቀመው በቤንዚን የምትሰራ መኪና ነች እንግዲህ በአንድ ሊትር ስንት ኪሎ ሜትር መጓዝ ትችላላችሁ ያላችሁ ብዙዎች ተጠይቁ ነበር እንግዲህ በአንድ ኪሎ በአንድ ሊትር ከ18 እስከ 19 ኪሎ ሜትር መጓዝ እንደምትችል መረጃውን አግኝቻለሁ እንግዲህ ይህ ደግሞ ይሄንን እንመላችሁ ያው በባዶ ሲሆን ነው መኪናው ባዶን ሲነዳ ነው እንደዚህ መጓዝ የሚችለው የጭነት መጠኑ ይወሰናል ብዙ ሲጭን ብዙ የመብላት አቅም አለው ትንሽ ሲጭን የተወሰነ ይቀንሳል ባዶ ሲሆን ደግሞ ያው እስከ 18 ኪሎ ሜትርና ከዛ በላይ መጓዝ ያስችለዋል ማለት ነው እንግዲህ የነዳጅ ወይም የሌትሩን ሁኔታ በዚህ መልኩ ካየን በአንድ ጊዜ ስንት ኩንታል የመጫን አቅም አለው ነው ይህ ደግሞ ብዙዎቻችሁ የምትፈልጉትና ብዙዎቻችሁ የምትጠይቁት ጥያቄ ነው ይህንን ጥያቄ ስናብራራው እንግዲህ በአንድ ሰዓት ውስጥ ስንት ኪሎ ሜትር መጓዝ ይችላል ለሚለው ጥያቄያችሁ ምላሽ ስንሰጣችሁ ይህም እንደ ጭነት ሁኔታው ይወሰናል እንግዲህ ባዶን ከሆነ ባዶ መኪናውን ብቻ ከሆነ በአንድ ሰዓት ውስጥ እስከ 90 ኪሎ ሜትር ከዛም በላይ የመጓዝ አቅም ይኖረዋል ነገር ግን ጭነት ከጫነ ጭነት የጫነ መኪና በጣም ማጨናነቅ አያስፈልግም ምክንያቱም እንፈጥናለን ወይም ደግሞ እንቸኩላለን ብለን ከአቅሙ በላይ የምናጨናንቀው ከሆነ ከአቅሙ በላይ የነዳጅ ፔዳሉን የምንጫነው ከሆነ መኪናው ላይ ትልቅ የሆነ አደጋ ነው የምናመጣው ከመገልበጥም ከመጋጨትም ባሻገር መኪናው ላይ
تلك شجر تلك أنا نم من فترة بات وسط لي ترانسميشن النايت لي أيو بزو ترسو تشالو النزات ترسو تلي عدقة مفتر نمي هنا وكأك مبلاي روت أت روت هيد أت هيد يال أنا بفتر نقطر غدي عدقة ونم عندهم يا با يا مكينة ونم أرمي عند ما ساتر إن لنا ينشل على مالتنا غدي كذي بتهج أماري غدي مكينة شو عند متهجو صدت يالونا شو በጣም አሪፎች ናቸው እንግዲህ በመጨረሻም ልናይ የምንችለው ምንድነው ስንት ኩንታል ይጨናል የሚለው ነው በአንድ ጊዜ ብቻ በአንድ ጊዜ ከ25 እስከ 30 ኩንታል መጫን ይችላል ይህ መኪና በፋብሪካ ደረጃ ከሆነ ግን በፋብሪካ ደረጃ ከሆነ ግን ከ10 ኩንታል እስከ 12 ኩንታል ጫኑት ነው የሚለው ነገር ግን ያው ሀገራችን ላይ እንደምታቆት አንድ ሀሱዙ 35 ኩንታል ነው የሚጭነው ብሎ ሲመጣ እኛ ሀገር ላይ ግን እስከ 75 ኩንታል ድረስ እንጭኗለን ይሄ ምንድነው እንግዲህ ነጮች ሲሰሩት በራሳቸው ስታንዳርድ ነው የሚሰሩት ነገር ግን ወደ አፍሪካ ወደ ኢትዮጵያ በሚገባ በጊዜ ከእጥፍም በላይ እንዲጭን የምናደርግበት ሁኔታ አለ ባይ ዘ ወይ ይሄ መኪና 20 ኩንታል በደንብ አድርጎ ምንም ሳይመስለው ሳይከብደው ሳይጨናነቅ መጫን የሚችል መኪና ነው ከዛ በላይ መጫን ትችላላችሁ ነገር ግን የመኪናውን እድሜ ማሳጠር ይሆንባችኋልና እዚህ ላይ ትልቅ ጥንቃቄ እንድታደርጉ መልእክቴን ላስተላልፍላችሁ እወዳለሁ እንግዲህ መኪና ሲገዛ ኖርማሊ ጭነን ብቻ በጭነት ብቻ ሳንቲም ልናገኝበት አይደለም ያንን መኪና ጭነት ብዙ ጭነቶችን ሰርተንበት አመላልሰንበት ከዚያ በኋላ ብዙ ብሮችን ከሰራንበትና ካተረፍንበት በኋላ ያንን መኪና መሸጥ እንፈልጋለን ምክንያቱም የተሻለ ወይንም ደግሞ ከፍ ያለ መኪና ስንፈልግ ይሄንን መኪና የግድ እንሸጣለን በመንሸጠው ሰዓት አትራፊ ወይንም ደግሞ ገንዘቡ ከፍ ያለ እንዲሆንልን ከፈለግን የግድ ይሄንን መኪና በጥንቃቄ በእንክብካቤ መያዝ ይጠበቅብናል ምክንያቱም በጥንቃቄ ያልያዝነው መኪና በፍጹም ማንንም ሊገዛና አይችልም ይሄንን በደንብ ልታስቡበት ይገባል እንግዲህ መኪኖቹ ሲታዩ ከታች ስፖንዳቸው አጭር ነው ባይ ዘ ወይ አጭር ነው ነገር ግን ኢትዮጵያ ላይ ወይም ወደ ሀገራችን ሲመጣ ስፖንዳው ወደ ላይ ከፍ ተደርጎ ማለት ነው ከጋቢናው በላይ ከፍ ተደርጎ ይሰራላታል ያን ጊዜ እንግዲህ ብዙ ነገር ይይዛሉ እነዚህ መኪኖች ከሚያገለግሉት ግልጋሎት ስንመለከት ግመል ይጭኑባቸዋል ከብቶችን ይሄ በሬ ይጭኑባቸዋል ፍየል በግ ከእንስሳት እንኳን ማለት ነው እና ከዛ ውጪ ደግሞ የተለያዩ ጥራጥሬዎችን እህሎችን እንዲሁም ደግሞ ሲሚንቶ ሌላ ማሽዋ ምንም ይጭኑባቸዋል ያው መገልበጥ ስለማይችሉ ግን አሽዋ እነዚህ ላይ ባይጫንባቸው መልካም ነው ላለው ይጎዳሉ ስለዚህ በጣም ምንም አይነት ነገር ብጭኑባቸው ይጭናሉ እንግዲህ ከበሬ የበለጠ ከፈረስ የበለጠ ነገር የለም እንግዲህ የከብት ገበያ አለ የፈረስ ገበያ አለ የአህያ ገበያዎች አሉ እነዛ ገበያ ቦታ ላይ ሄደው ተሰልፈው ጭነው የሚወጡ ልጆች አሉ። ባይ ዘ ወይ አሁን በኬሚሴ ከተማ ላይ የሚኖሩ እንደዛ አይነት መኪና ይዘው የሚሰሩ ሰዎች ከኬሚሴ ከብት ተራ ለዛ ከብት ተራ ላይ ሄደው በሬ ይጭኑበታል፣ ፍየል ይጭኑበታል፣ በግ ይጭኑበታል የተለያዩ እንስሳዎችን ይጭናሉ። እንደገና ደግሞ ህንጻ መሳሪያ ላይ በመሄድ ሲሚንቶ፣ ብረት፣ ቆርቆሮ፣ ቢስማር የተለያዩ ነገሮችን ሲጭኑባቸው እንመለከታለን። ስለዚህ ዘርፈ ብዙ አገልግሎት የሚሰጥ መኪና ነው። ይሄ መኪና እንደቀላል እንዳታዩት አነስ ብሎ ስታዩት ዝም ብሎ ተራ መኪና አይደለም። እጅግ በጣም ብዙ ጥቅማጥቅሞችን የሚያስገኝልን ምርጥ መኪና ነው። ባይ ዘ ወይ ብዙ ጊዜ ወደ መርሳ ምናምን መጅሊስ ስታዘዝ የምልከው በእነዚህ መኪኖች ነው። ወደ መርሳ ቆቦ እንደገና ደግሞ ሃይቅ ምናምን ስታዘዝ ይሄ የፈርኒቸር ቃዎችን የመጅሊስ ቃዎችን የሚለቀው በእነዚህ መኪኖች ነው። ሲጭኑ ቀላል ሳንቲም አይደለም እስከ 10000 ብር ነው የሚጠይቁት። መርሳ ድረስ ይዘው ለመሄድ ወደ ጊራና ገባ ካሉ እስከ 10000 ብር የሚጠይቁበት ሁኔታ አለ። እና እነዚህ መኪኖች እጅግ በጣም ምርጥ የሥራ ባጃጅ መኪኖች ናቸው። መግዛት ለምትፈልጉ ስልክ ቁጥሩ ተቀምጦላችኋል። ምርጥ ልጅ ነው ሻጩ፣ በጣም ምርጥ ልጅ ነው። አናግሩት፣ ሙሉ ኢንፎርሜሽን ይሰጣችኋል። መግዛት የምትፈልጉ ብቻ ብታናገሩት ይመረጣል። እንግዲህ ለዛሬ ዘንላችሁ የመጣነው መረጃ ይሄን ይመስላል። ዋጋውን አልነገርኳችሁም። ዋጋውን በመጨረሻውም ስነግራችሁ እንግዲህ 1,450,000 ብር እየተሸጠ ነው የሚገኘው። ጋይስ እዚህ ጋር ለታስቡም ይገባው ከዚህ በፊት አቅርቤላችሁ ነበር የዚህን ከሁለት ወር በፊት ምናማን የዚህን መኪና ዋጋ የዛን ጊዜ 1,350,000 ብር ብዬ ነበር ያቀረብኩላችሁ። አሁን ላይ ግን ጨምራለች። ይህች መኪና 100,000 ብር ጨምራ 1,450,000 ብር እየተሸጠች ነው የምትገኘው። ስለዚህ አሁንም ቢሆን አረፈደባችሁም፣ ገዝታችሁ ማትረፍ፣ ገዝታችሁ ተጠቃሚ መሆን ትችላላችሁ። ለዛሬ ዘና የመጣነው ፕሮግራም ይህን ይመስላል። በሌላ ባሪፍና በው ፕሮግራም እንገናኛለን። እስከዛው
سلام هنو لي شرسن بتو لي والسلام عليكم ورحمة الله وبركاته. እንግዲህ በመጨረሻ ማሳያችሁ እነዚህ ኦልድ ሞዴሎች ወይም የድሮ ሞዴሎች ናቸው እነዚህ በገልባጭ ማላቸው ባይዘው ልጁና እናገራችሁት ሚኖረው ከሆነ ያመቻችላችኋል ግን እነዚህ የድሮ ናቸው በጣም የቆዩ ሞዴሎች ናቸው በጣም ምርጥ እንደዚህ አይነት መኪና አይገኝም ባይዘው በጣም የቆዩ ናቸው እንደምታያቸው ያገለገሉ ናቸው አሁን እዚህ ጋር ለሽያጭ ቀረቡት ኢትዮጵያ ውስጥ አይደለም ውጭ ሀገር ላይ ናቸው እነዚህንም አያይዛችሁ በጠይቁት ምናልባት ምናልባት ሊያቀርብላችሁ ይችላል ልጁ ጎበዝ ልጅ ነው ሰፊ የሥራ ድርሻ ያለው ልጅ ነው አናግሩት ብለናል እንግዲህ እዚህ ለኛ እንጨርሳለን እናም